ፈላጊ ትዳር ፈላጊ ትዳር ፈላጊ እናንተ ማን ትንንሾች ናችሁ? እናንተን አሁን ላጠባችሁ እንጂ ላገባችሁ አልችልም። ታገቢያለሽ? አዎ ወልዳለሽ። አዎ ፍሬድ ምናምን አልቆም። አረ አለ እንዴ? አለ አረ ምን ይሻለኛል? ቆሜ መቅረቴ ነው። ቆሜ መቅረቴ ነው ምን ይሻለኛል? It's like freedom code without tadar. ይታገባኝ? ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ አንዴ ትዳር ፈላጊ የሚል ወረቀት ለጥፌ ላይ ይዤ እዞራለሁ። ሰዎች ምን ይላሉ የሚለው ነገር አብረን ሆነን እንከታተላለን። ትዳር ፈላጊ ትዳር ፈላጊ ትዳር ፈላጊ ከዘይት ጋር አታገባኝ? ለሴቶች አይሆንም ለወንዶች ነው። ለሴቶች አይሆንም ለወንዶች ብቻ ነው። አይ ተዋግቡኝ፣ አራግቡኝ። ቆሜ ቀረው። አረ የሚያገባኝ አጣው። ምን አገናኝነሽ? አይ ላገባ ፈልጌ ነው። የሚያገባኝ አጥቼ ነው። እውነትሽ ነው? እንግዲህ እየፎገርኩ አይደለም። ምን እያለ ሰምቶሻል? አንዱ ባለታክሲ እዛ ጋር አራት አዝናኑ አታዝናን ማራ አይደለም። ያዘነ ቁጥሬ እንደውልልኝ። ተገባኝ ነው። ዝም ብሎ አድራሴ መውሰድ አይቻልም። እነስጥልኝ ማራነ አዎ። ዋለ ባጃጆች በዙ ባለ መኪና ባገኝ ብዬ ነበር። በቃ ችግር የለውም እንግዲህ። አንተም ካገባኝ ደስ ይለኛል። ሰላም ነህ? በእናትህ አግባኝ። ስልክ ቁጥሬ ነው። ያዘውና ደውል። እሺ። ትዳር ነው የምፈልገው። ትዳር ነው የምፈልገው። አዎ ለሚያገባኝ ሰው ከዘይት ጋር ነው አብሬ የምገባው። እኔም ዘይቱም እኩል ነው የምገባው። ያው ዘይት ስለሰደ ይሄው እንዴ። ትዳር ፈላጊ ወይ ተገልብጦ ነው ለካ። ይቅርታ ደውልልኝ። በቃ ይመቻል። ኧረ ምን ይሻለኛል? ቆሜ መቅረቴ ነው። ቆሜ መቅረቴ ነው ምን ይሻለኛል? ቆሜ መቅረቴ ነው። ቆሜ መቅረቴ ነው። እኔ ይፈልጋል ልምጣ። ዘይቱ እኔ ከገባው ነው ዘይቱ የሚገባ አብሮ። አዎ ትዳር ነው የምፈልገው እኔ። አዎ ለራሴ እኔ ጥሩ ባል የሆነ መጠነኛ የገቢ ሀብት ያለው እኔ 5000 ብር ደሞዝተኛ ነኝ። አዎ እና ያው እሱም የወሰነ የራሱ ቤት ቢኖረው ደስ ይለኛል። የራሱ እኔ ስለፈለኩ ይቆየኛል ሁሉ ነገር እንዴ? አዎ በትክክል ይቆያል። እርግጠኛ ነኝ እንዴ። ትዳር ማለት እኮ ያው እኔ ደግሞ ለባሌ ማታ ሲመጣ እግሩን አሙቄ አጥበዋለሁ፣ እንደሚፈልገው እሆንለታለሁ። ለትዳሬ ታማኝ ነኝ። ከሱ ውጪ ምንም ነገር አልፈልግም። እሱ ነገር አትፈልግም? አዎ ማለት በእንቁላል ምናምን ይዞራል። በእንቁላል በእንቁላል ምንድነው ደግሞ በእንቁላል? አልገባኝም። አልገባኝም። እውነቴን ነው እፈልጋለሁ። ያዘው ስልኩንና ደውልልኝ። የምሬን ነው። ወይ ለምን ልጅ መውለድ እፈልጋለሁ፣ ማግባት እፈልጋለሁ። አይ አሁን እንደዚህ አይቼ ፈልጌ የምፈልግ የምወደውን ሰው አይቼ ነው ማግባት የምፈልገው። ለዛ ነው ኮምፈርታብል ሰብሻል። ግን ይማርግሽ? አዎ ምን ችግር አለ? ያው ስላጣሁኝ ባል ስላጣሁኝ ግዴታ መፈለግ አለብኝ። ዩዝ ግን እኮ ሶሻል ሚዲያ ላይ እውነት አምራለሁ። አመሰግናለሁ። ምን ነውር ነው አይደለ? በእኛ ጋር አዎ። አይ እንደዛ ሳይሆን ፈጣሪ እኮ ባሰበበት ሰዓት ይሰጥሻል ማለት እንዴ። ማረግ አይጠበቅብሽም። እውነት ነው። ስናራም ፌ ማለት እኔ እንጃ። ከአንቺ ደስ ካለሽ ጎበዝ ማለት አድንቃችሁኛል። ለምን አታደርጊም? አንቺ ልጅ ነሽ ገና፣ ወደፊት ብዙ ነገር ይጠብቃቸዋል። እና ያው እኔ ደግሞ መውለድ እፈልጋለሁ። አሁን እኔ 38 ዓመቴ ናት። 38 ዓመቴ ነው። የእውነቴን ነው። በእናትህ አግባኝ። ማርያምን እግዚአብሔር አግባኝ በእናትህ። ከምሬ ነው። ከዚያ በኋላ ያው ስልኬን ትወስዳለህ። ቀለበትም ብቻ አድርግ። አንተ ምን ጨነቀህ? ምን ታድርግልህ? ስልክሽን ውሰድ እኮ። ያው ውሰደው። ዜሮ ዘጠኝ 12 12 00
00 እንቀለብ ታደርገልኝ ነው ምትይ? ደስ አታደርግልኝ አትይልም? በታምር ቃል ገብተልኛል እንደምታገባኝ። እሺ ታገባኛለህ? ወደድዬ የሚፈልገው ማለት ነበረ አገኘው በቃ ተሳካልኝ ማለት ነው። 5000 ብር ደሞዝተኛ ነኝ፣ እሰራለሁ። ቤት ግን የለኝም። ይሄን አድርግልኝ I'm going to go to the house. ፈልክ ሲዛብርን በል እሺ ካርገ ስለስፒክ ላውራሽ ሌላ ትዳራለህ እንዴ? እና ታዲያ ይሁዋ ታዲያ ልጅ እኮ አትነው። እኔም ልጅ ነው የምፈልገው። በቃ ልትገቡ ያው ላውራሽ አሁን ቆይን አርግልኝና ሄዳ ኩማ ቆይ የእውነት አይደለ እኔ አይዞ ምና ፈራኸኝ እንዴ? ተከትዬ አልመጣም እኮ እቺን ቀለበታል። እባክህ ቀለበትን አርግልኝ ተው። እኔ ነኝ አንቺ ራትሽ? አዎ። ምን ያስፈልግሽ? ለኔ ለኔ ክራይቴሪያ ያሟላል። እኔ 5000 ብር ደሞዝተኛ ነኝ። እሺ። ያ 5000 ብር ደሞዝተኛ እና ሌላ ቤት ምናምን የለኝም። ግን ያው አንተ የራስህ የሆነ ነገር ካለ እኔ በደሞዜ አብረን ተጋግዘን ቶሎ አግብቼ ልጅ መውለድ ፈልጋለሁ ነው። ሌላ ነገር ምንም አያስፈልግም። ቤት ያለው ቤት ያለው ይመረጣል። ቤት ያለው ቤት ካለው ደስ ይለኛል በጣም። በተረፈ ሌላ ነገር ያው ተነጋግረን ተሳስበን እንኖራለን። ስልክ ቁጥሩ ይሄ ነው? አዎ ደውል። አዎ ያዘው ያዘው እና ደውልልኝ። ታገባኛለህ? ግን ታገባኛለህ? እሺ ዜሮ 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 ግን እርግጠኛ ነኝ ታገባኛለህ። እርግጠኛ ነኝ ታገባኛለህ። አንቺ አላገባሽም ከዚህ በፊት? አግብቼ ነበረ፣ ግን ያው ስለሚማታ ፈታሁት። ይማታል፣ ተደባዳቢ ነው። ከእንደገና ደግሞ ይቅማል፣ ያጠጣል፣ ምናምን የተለያዩ ሱስ ስላለበት እኔ እንደዚህ አይነት ሱስ ካለብህ ደግሞ አልፈልግም። ሱስ የሌለበትን ሰው ነው የምፈልገው፣ ለትዳር ነው የምፈልገው። ምን ታስባለህ አንተ? ምን ታስባለህ አንተ? ማን ነው ማን ልበለው? ሜላት ልደውልልሽ። ለማንኛውም በቃ እሺ፣ አመሰግናለሁ። እሺ እንግዲህ ተመልካቾቻችን፣ አንድ እግረኛም ቢሆን ባላግኝቻለሁ። እሺ ደግሞ ተከታዩን ፈልጋለሁ። እኔ ትዳር ፈላጊ ነኝ። አዎ ራሴ ነኝ። አልመጥንህም? ወንድም አለ። ለወንድም ነው የፈለከኝ? እሺ። ደሞዝ አለው? ስራ አለው? ቤት አለው? ቤት አለው? በጣም አሪፍ። እኔ ስራ አለኝ፣ የመንግስት ሰራተኛ ነኝ። ደሞዝ አለኝ። በቃ ሌላ ነገር ምንም የለኝም። ይደውልልኛል። ደውለህ ካልተስማማሁስ ለማንኛውም እንደ አማራጭ ሌላ ነገር ይዝና ያው
ከእንደገና ደግሞ ሊጠብቅም ይችላል እቺን ቀለበት እዚህ ላይ ስታስገባልኝ ነው ካላስገባህልኝ ደግሞ በምን እኔ አይ አይደለም ደውዬ ነው የኢየሱስ አንደኛው ኢየሱስ አይሆን ያው እሱማ ያው ያገባኛል እንደማ እኔ ለራሴ ነው እኮ አሁን የፈለኩት ለራስሽ አይደለማ እኔ በራሴ ነው ቀለበት አምጥቼ ማረግልሽ እኮ ይሄንን ግን አሁን ብታደርግልኝ ደስ ይለኛል ለኔ ማለት ነው ለሞራሌ ለሞራሌ እኔ ነው አስቤ ነው ልደውልልኝ ቀራ እሺ እኛ የወልድ ሴቶች ጎበዝ ጠንካራዎች ነን ከወንዶች እኩል መስራት እንችላለን ወተን መግባት እንችላለን እኩልነታችን የት ነው የሚታየው የት ነው የሚታወቀው በኢፋ ወጥቶ ስራችን ተግባራችን እንዲታይ አሁን ዛሬ እኔ በዚህ እድሜ ውስጥ ተነስቼ በዚህ ሻይ ቡና እሰራለሁ ራሴ በራሴ አስተዳደር ልጆች አስተምር ስራ ትይዛለሁ አሪፍ ነዋ ታዲያ አንቺ እኮ ያው ልጆች አለሽ እኔ እኮ ገና ባል እየፈለግኩ ነው ለማግባት ለመውለድ አልወለድኩም ያው እንደምታይ እንግዲህ ከዚህ በኋላ ከቆየው እድሜ ይሄዳል አሁን ከዚህ በኋላ ከቆየ ስለዚህ ቶሎ ብዬ አግብቼ ልጅ መውለድ ነው መፈልጋው ስለዚህ ትዳር እኔ ምን እስቲ አሁን ባል ፍቄ ታገበያለሽ አዎ ወልዳለሽ አዎ ትሬድ ምናምን አልቆም አረ አለ እንዴ አለ ልጆች ቤት አለሽ ቤት አለሽ አለኛ ቤት የለኝም ቤት የለኝም ስራ አለኝ ስራ አላት ስራ አለኝ ስራ አለኝ አጋዘግ እንጀራ ዘጋችሁብኛ ወንዶች ይመጡ ጋር በቃ በቃ አመሰግናለሁ እንዳገጠኝ ምን ነው ተላረ